et müfellik. Zaaf müfellik. İnce müfellik. Get me fellik. Zaf me fellik. Zendro zaf. İnce müfellik. Zaf müfellik. İnce müfellik. Hello. Ya batala sıkkın var lan. Batala ne? Ara bak bak ምን ሆነሃል? ያቺን ልጅ ወጨርስልኝ እንጂ ድንጋይ መጥቷል ነው መጥቷል አስመጥቻለሁ። ሰው አግኝቼ አሁን ነው አጋግዞ እንዲያስገባው አረጋ። ኧረ ባክ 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 በልሽ ቶሎ ና ና። አንተ እየቀለድክ እኮ ነው የተከፈለው ብር አይደል እንዴ? ዛፍ ፈልግ። ዛፍ ፈልግ። ወዛደር ነህ? አ? ወዛደር ነህ? አንተ ባክ የኔ ወዛደር አይደል ላንቃ ነህ? ስራ አለች ትሰራለህ? እንዴ? ስራ አለ። ምን ታደርጋለህ መሰለህ? ይሄንን ድንጋይ ከቻልክ እሺ ለዛሬ ከዚህ ድረስ ያለውን ታስገባለህ። ሲንት ከፍላለህ? ችግር የለውም እኔ ያለውን ላብን አይቼ ከፍላለሁ። ላባይት? አዎ። ተው ችግር የለም። ላባይት ላብን አይቼ የሰራውን ስራ ጥሩ ካስደሰትከኝ አስደስታለሁ። እሺ እሱን ከዚህ ነው የምጀምረው። እኔም ብቻ ነው ምን ነው? ይሄ ብቻ ከብደ? ይሄ ብቻ ከብደ እኮ ቀስ እያልክ ነው የምታስገባው። ምን ስራ ስትላል ነበር እንዴ? ሰምቼ እኮ ነው የመጣው። ስራ አለ? ስራ ብር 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 ቅድሚያ እኮ አይደለም የሚከፈለው። እንነጋገር ብር። እሺ ስንት ልክፈል? ያው ግማሽ አስገባለሁ። ከቻልክ ሙሉን ዛሬ ትጨርሳለህ። ሙሉ ልጨርስ? አዎ ግማሽ ላስገባ ዛሬ። እሺ ግማሹን ነው የምከፍልህ። ስምንት ከፈለ? ስምንት? ኧረ በእናትህ አንተ ቀልደኛ ነህ። ማን ይሄው? ያ በጣም ከባድ ነው። እቺ ምን አለች? በአንድ እጄ አንተ ስምንት ስምንት ይቆላል። ስድስት ከፍላለሁ። ቶ ስድስት ቶ ስድስት ችግር የለ። ሻይም ጨምሬ እሰጥሃለሁ። ስምንት አከፍል። ምሳም ስለሚጋብዝ በዛው። እሺ አት ግቢሩ ማስገቡ እኔ ያሳያለሁ። ያዝ አንተ። እሺ እዚህኛው ነው የምታስገባው። Thank you.
Yalla turat ya ragat koç amallam de. Gaşe limtan. Tavrafatın. Anta asırta gıfanya neş. İndan tane gıfanya son. Ağzı ya miskinle. Miskinle de asmak gitti. Ama sarak tutana lalamak fal. Sarko kunu. Gıfanya. İndan tane gıfanya noy. Agar tu molto intimle. Yesu kulbap. Yesu lab. Anta o dayı kalışı. Le. Mata lezi yele fal. Hiç. Hira onu ye.